ዝግጅታችን ኤንቢሲ ዳሁንም እንደቀጠለ ይገኛል የአንዳንድ ነጥቦች ሰዓታችን ላይ ነው አሁን ደግሞ የምንገኘው ዛሬም እንደተለመደው እንግዲህ በለተለት እንቅስቃሴያችን በማህበራዊ ህይወታችን ላይ የሚያጋጥሙ ነገሮች ያነሳን እስከ ምን ድረስ ይያልን ከባለሙያ ጋር ቆይታ የምናደርግበት ፕሮግራማችን ነው ለዛሬ ደግሞ ይሉንታ እስከ ምን ድረስ ብለን ስለ ይሉንታ ልናወራ ነው እንግዲህ ያው ይሉንታስን በአብዛኛው ደረጃ በሚባል ልክ ሁላችንም ላይ የሚያጠቃን የሚከሰት ነገር ነውና ይሉንታ ምንድነው ለምን ይሉንታ ይዘናል ቢዘን ችግሩ ምንድነው ጥቅሙ ምንድነው ጉዳቱ ምንድነው ያልን ቆይታ እናረጋለን ጨዋታ ይኖረናል ከኛ ጋር ቆዩ እንኳን ደህና መጣሽ እንኳን ደህና ቆየሽኝ እሺ ማን ልበል እንታወቅሽና ጀምር እሺ ሃናን መሐሙድ እባላለሁ ካርሙሞ የስልጠና ማዕከል ነው የመጣሁት ባርሙሞ ስልጠና ማዕከል ውስጥ የማይንድፉልነስ እና ሳይኮሎጂካል ዴቨሎፕመንት ትሬነር ነኝ ጥሩ እንግዲህ ቀደም ብዬ ሳወራው እንደነበረው ነው ዛሬ የምንጫወተው ከዩሉንታ ጋር በተገናኘ ጉዳይ ላይ ነውና መጀመሪያ ግን አንቺ ዩሉንታ የሚያጠቃሽ ሰው ነሽ ይመስላል ዩሉንታ ማለት በአንድም ሆነ በሌላ መልኩ ሁላችንንም ሊያጠቃ የሚችል ነገር ነው ብዬ አስባለሁ ነገሩንም ሙሉ ለሙሉ እናስወግደዋለን ማለትም በተወሰነ መልኩ ይከብዳል አይደለ እንግዲህ ያው ሁላችንንም ይሉንታ በተወሰነ መልኩ አይነቱንም ይለያየው አዎ እሺ ይሉንታ ምን ድረስ ከምን ድረስ ልክ ነሽ ይሉንታ ምንድነው ብለን እንጀምር አዎ ይሉንታ ቃሉ አዲስ አይደለም ስለዚህ አሁንም እንዳልነው ይሉንታ ሁላችንንም በዚህም ሆነ በሌላ መልኩ ያጠቃናል አጥቅቶንም ያቃል ከዚህ በፊት ለምሳሌ አሁን አንድ ነገር ማድረግ አልፈልግም እንበልኝ ማድረግ ሳልፈልግ ቀርቼ ግን አንቺ ለማስደሰት ወይ ሌላ ሰው ምን ይላል ወይ ይሄ ሰው ምን ይለኛል በማለት ማድረግ ማልፈልገው ነገር ሳደርገው እገኛለሁ በተመሳሳይ መልኩ ደግሞ ማድረግ ምፈልጋቸው ነገሮች ሰው ምን ይለኛል በሚለው ደግሞ ሳላደርጋቸው ቀራለሁ ማለት ነው ስለዚህ በሁለቱ መልኩ ለናዩ ይችላልን ስለዚህ እንታን ከፍላጎት ውጪ ነው የምናየው ማለት ነው ወይም ከኛ ፍላጎት ውጪ የሆነ ነገሮች ስናከናውን ነው አው አንዳንድ ጊዜ ይሉንታ እንዴት ነው ሳታቂውም ነገር ውስጥ ከገባሽ በኋላ ራስሽን እዛ ቦታ ላይ ልታገኙ ትችያለሽና ይሄ ስፔሲፊክ የሆነ ዲስቲንክሽን ያለው አይመስለኝም በኋላ የሆነ እየገባሽ ስትሄጂ አሃ ምትዩ ነገር ይኖራል ግን ይሉንታ ሁላችንን የሚያጠቃን ነገር ነው ግን እስከምን ድረስ የሚለው ነገርና ለይተን ደሞ ካወቅነው ጥሩ ይመስለኛል እኛ ባለንበት ማህበረሰብ ደሞ በጣም እንደ ጥሩ ነገር ከመታየቱ የተነሳ ለመለየትም እስኪ ከብድሽ ይሆናል አንዳንድ ጊዜ አይደለ ይሉንታ የሌለው ሰው ምን ሰው ሆነ ይላሉ ብዙ ጊዜ እናቶቻችንና እንደው ይሉንታ ከሌለሽ እንዳልሽው እንደ ነውርም የሚቆጠርበት አስተዳደግና ማህበረሰብ ላይ ስላለን ነው መንስኤዎቹን እስቲ እናንሳቸው ምክንያቱም አሁን ይሉንታን በደንብም ለማወቅም ለመረዳትም ከምንድነው የሰው ልጅ ምክንያቱ ምንድነው ይሉንታ ሊዘው የሚችልበት እንዳልሽው ደግሞ በመንስማማለው ነው ነገር ውስጥ ሆነሽም ራስሽ የምታገኝበት ጊዜ አለ እኔ ለምሳሌ አሁን ወይም ሰውን ለማስደሰት አይደለም እንደውም ብዙ ጊዜ ሰውን ቅር ላለማሰኘት ወደሚለው ቢሄድ ይሻለኛል ለማስደሰት ከሚለው ግን እጽ በማይጎዳ መልኩ ቢሆን ብዬ ወይ ምን አይጎዳኝም ባረጋውስ ግን ያ ሰው ጥሩ እንዲለኝ ብዬ አይደለም የማደርጋቸው ነገሮች አሉና ይሄም እንዳለ ሆኖ መንስኤዎቹ እንዳይ ደግሞ እናወራስቲ አሁን እንዳልሽ ነው አሁን ቅር ላለማሰኘትና ለማስደሰት የሚለው የሚመሳሰል ይመስላል አይደለ ግን እንዳልሽ የተወሰነ አክል ልዩነት ይኖረዋል አሁን መንስኤዎቹ ሊሆን የሚችለው አንደኛው ከፍተኛ የሆነ ሰዎችን ለማስደሰት ከመፈለግ አንጻር ሊሆን ይችላል አንድ ሰው ለማስደሰት ከመፈለግ ሊሆን ይችላል ከዛ ደግሞ በራሳችን ያለን መተማመን በተወሰነ መልኩ ዝቅተኛ ሲሆን ያንን የማድረግ እድላችን ከፍተኛ ሊሆን ይችላል በይሉንታ የመጠቃት እድላችን ከፍተኛ ሊሆን ይችላል ማለት ነው ስለዚህ ለምሳሌ አሁን ከዚህ ጋር አያይዘን በሳይኮሎጂ ዲፔንደንት ፐርሰናሊቲ የምንለው ትሬት አለ ያ ማለት ምንድነው በራሳቸው እነሱ በራሳቸው ይሄ ነው የሚሉት እሺ ወይ ኤምቢ የሚሉበት አይነት ሞር እሺ ወደ ማለት የሚያዘነብሉ ሰዎች ናቸው እና ኤምቢ ማለት እድላቸው በጣም ዝቅተኛ ነው የሚሆነው ማለት ነው እነሱ ሰዎች ስለዚህ መንስኤው ሊሆን የሚችለው በጣም ከአንድ ከቡድን ጋር የመስማማት ነገር አሁን ይሄንን ስናይ ካስተዳደግ ጋር እናያይዘው እንችላለን አሁን እንዳልሽው በእኛ ማህበረሰብ ብለሽ ጠቅሰሻል ቅድም ለምሳሌና በእኛ ማህበረሰብ ላይ ይሉንታ እንደ ጥሩ ነገር እሺ ይሉንታ የሚታየው እሺ ባይነት እንደ ጥሩ ነገርና እንቢተኝነት ደግሞ ይሄ የሚነቀፍ አይነት ነገር ነው ተደርጎ የሚታየው ስለዚህ ያደግንበት ማህበረሰብ በራሱ ለዚህ አስተዋጽኦ ያደርጋል ብያስባለሁኝና በቤታችንም ቢሆን ያደግንበት ቤት ለምሳሌ
በጣም ኃይለኛ ወይንም ደሞ ቁጡ የነበረ ሰው ከነበረ ያደግንበት ቤት አባትም ሊሆን ይችላል እንዲሁ አካባቢያችን ላይም ሊሆን ይችላልና በመናድግበት ሰዓት ያንን ሰው ለማስደሰት የራሳችንን ፍላጎት እየገፋን ያንን ሰው ለማስደሰት ጥረት ያደረግን ከሆነ ያደግነው በኋላ ላይም በይሉንታ የመጠቃት እድላችን ከፍተኛ የሚሆን ቻንስ አለው ማለት ነው። ስለዚህ በደም ሙሩፍ ወደ አስተዳደጋችን ላይ ወና ባለፈንበት ማህበረሰብ ላይ ያተኩራል ማለት ነው። ያለፈንበት ማህበረሰብና አስተዳደጋችን ከፍተኛ የሆነ አስተዋጽኦ ይኖረዋል። በትክክል ያ ብዙ ጊዜ ይሄ ይሉንታን እንዳልሽው ስፔሻሊ እንደኛ ማህበረሰብ እንደ ጥሩ በሚታይበት ውስጥ ሰዎች ከየዋህነት ጋርም ሲያገናኙት እና ያለን ወይም ለሰዎች ደስታ መሻትን እንደ ጥሩ ነገር እንደ ጥሩ ስራ ወይም ደግሞ የዋህነት መሆንና ይሉንታን ያገናኛል። ሱም ያኛውን መለሰ ማለት ከሀገራችንም እኮ ብናይ አሁን ለምሳሌ አሁን አንድ ኤግዛምፕል ብንወስድ አሁን 10 ሰው ካለና የሆነ ቦታ ላይ 8ቱ ሰው ጫማ አውልቆ ከገባ አንቺም ታውቂያለሽ እኔ ማውልቄ ነው ጋባው ሪዝኑን እንኳን አላውቅም ግን because of the group እና social confirmation የሚባል አይነት ነገር ምክንያታዊነት አይደለም ማለት ነው በምክንያት አይደለም ምክንያታዊነት ካለማ ይሉንታ አይኖርም ኖ ምክንያታዊ ሆነሽ ለምንድን ነው ይሄንን ማደርገው ብለሽ ከጠየቅሽ እኮ መልስ ታገኛለሽ ያንን ነገር ላለማድረግ ስለዚህ ይሄ ሶሻል ኮንፎርሚቲ የምንለው ነገር ነው አብዛኛው ሰው ነገሩን ስላደረገው ብቻ እኛም አብረን የማድረግ ነገር ይኖረናል ማለት ነው ስለዚህ ብዙ ጊዜ ከቡድኑ ጋር የመመሳሰል ነገር እንቢ ማለትን ከመፍራት ያደግንበት ማህበረሰብ አሁን እንቢ ማለትን እንደሚነቀፍ ነገር ተነግሮን ከሆነ ያደግነውና እሺ ባይነት እንደሞ እንደ ጥሩ ነገር ከሆነ ያለፈው ወደዛ ደግሞ የመጠቃት እድላችን በተመሳሳይ መልኩ ከፍተኛ ነው የሚሆነው ማለት ነው። እንደዚህ አይነት መገለጫዎች ይታይበታል አንድ ሰው ማለት ነው። አዎ አንድ ቃል ደግሞ አለችና እስቲ እሷ ላይ ችግር የለው የምትባል ቃል አለች። ምንም ነገር ላይ አሁን ችግር የለውም በቃ የተለመደች ቃል ሆናለች ህፃኑም ትልቁም ወንዱም ሴቱም ሁሉም የሚጠቀማት ቃል ነውና እቺ ነገር ወደዛ ታስጠግልኝ ብለሽ እንደሚጠብሽ ያወቅሽ ችግር የለውም ትኛለሽ ይሄ ነገር ችግር የለውም
እሷ ቃል ራፋውን በጣም እንትን ይያለች መታለችና ከሉንታ ጋር እንዴት ነው የምትገናኘው? በጣም ያስቸገረች ቃል ነች። ችግር የለውም። አሁን እንዳልሽ ነው አብዛኛዎቻችን ጋር ስለያለ ከማህበረሰቡም ጋር የተያያዘ ነገር ነው። ሁሉም የሚለው ነገር ነው አይደል? ይሄን አርገሽ ችግር የለውም ማለት ነገር ነው። ችግር ግን አለው አለው። እሱን ነው ምልሽ ያለው። ስለዚህ ምክንያታዊነት የለውም ማለት ነው። አሁን ችግር የለውም የምትይው ነገር በተለምዶ ትዋለሽ፣ ነገሩ አንቺን እንደሚጎዳሽ ታውቂያለሽ። ግን ነገሩን ልታቆሚ አልቻልሽም አይነት ነገር ነው። ነገሩ ምክንያታዊ አይደለም። ስለዚህ ችግር የለውም የምንለው ነገር ከይሉንታ አንጻር ነው። እኔን እንደሚጎዳኝ እያወቅ ከትንሽ እስከ ትልቅ ነገር ሊሆን ይችላል እና ችግር የለውም የምንለው ነገር በትክክል ከይሉንታ ጋር የተያዘ ነገር ነው። ችግርም ደግሞ አለው እንጂ አለው አለው። ችግር የለውም የምንለው ነገር እስኪ መለስ ብለን እንየው። የእውነት የለውም ብለን መለስ ብለን ብናየው አለው። ብቻችንን ብናየው እኮ አለው። አዎ እሱን ነው የምልሽ። ከግሩፑ አሁን ብዙ ጊዜ ሶሻል ኮንፎርሜሽን ወይ ደግሞ ይሄ የግሩፑ ነገር ሙሉ ለሙሉ አያጠቃውም የምለው ሰውም ይከብዳል። እንደዛ ማለትም አይቻልም። ነገር ግን መለስ ብለሽ ደግሞ ማየት መቻል ይኖርብናል። ነገሩ የምር የለውም ወይ የሚለው ነገር ልክ ነሽ። አሁን እንግዲህ ዞሮ ዞሮ ማህበረሰብ ውስጥ እንደመኖራችን ማንም ሰው ያለ ሰው መኖርም አይችልም እና ከማህበረሰቡ መውጣትም አንችልም በምንም ታሪክ አይደለ? ልክ ነኝ ይመስለኛል። ስለዚህ እስከምን ድረስ ነው የሚለውን እዚህ ውስጥ መመለስ እንችላለን መሰለኝ። እንግዲህ ይሉኝታ ከናካቴው መኖር የለበትም እያለን አይደለም እኔም አንቺም እያወራ
መግለጽ ከቻልኩኝ እሺ ወይም እምቢ ምልበትን ወሰን አውቃለሁ። ስለዚህ ጤናማ የሆነ አይነት ወሰን ይኖራል ብዬ አስባለሁ። ዘፈኖቻችንን አስተውለሽ ከሆነ 3 4 ዘፈን መጥራት ይችላል። ዩሊንታ የሌለሽ ዩሊንታ የሌለህ እንደዚህ ጀስት ዩሊንታ ለመኖሩን ወይም ዩሊንታ አለመኖሯን እንደ ጥሩ ነገር እየተወሰዱ እንኳን በዘፈኖቻችንም ሲነገረን የቆየ ነገር ነውና ትልቅ ነገር ይመስለኛል በእኛ ማህበረሰብ ውስጥ ዩሊንታ ከማህበራዊ ህይወታችን ውስጥ ይወጣ እንበልና
ተመልካቾቻችን እንግዲህ ስለ ዩሊንታ ባንዳንድ ነጥብ ፕሮግራማችን ላይ ያነሳነው የተመለከትነው የተከታተልነው ይመስል ነበር። ቆይታችን እዚህ ላይ ጨርሰናል። ኤንቢሲ ፕሮግራሞች ይቀጥላሉ። በእያላችሁበት መልካም ጊዜ።